አስቸኳይ መልእክት ለጎንደር ወጣቶች በዛሬው ዕለት ከጧት አንስቶ አፈሳ ተጀምሯል። ህዝባዊ ወያኔ አርነት ትግራይ ጎንደር ላይ ስልክ በማጥፋት የህዝቡን መገናኛ መንገዶች ዘግቶ መጠነ ሰፊ አፈሳ በማካሄድ ላይ ነው። ቤት ለቤት አሰሳ እየተደረገ ነው። በቀበሌ ካድሬዎች ጠቋሚነት የጎንደርን ወጣት ማፈስ የተጀመረ ሲሆን በስልክ መዘጋት የተነሳ ነዋሪው መረጃ መቀባበል አልቻለም። ለጸበል የወጡ በርካታ ወጣቶች አንድ ላይ ታፍሰው ተወስደዋል። ምሽት አፈሳው በስፋት የሚከናወን በመሆኑ በተለይ ወጣቶች ዛሬ ማታን ጀምሮ ከቤት እንዳታድሩ ከህዝባዊ እምቢተኝነቱ ኮሚቴ በኩል የደረሰን አስቸኳይ መልእክት ይጠቁማል። በሌላ በኩልም በዛሬው ዕለት በተለያዩ የጎንደር አካባቢዎች መሳሪያ የመንጠቅ እርምጃም እየተወሰደ ነው። ድንገተኛ በሆነ መልኩ ህዝባዊ ወያኔ ሓርነት ትግራይ ህወሓት መሳሪያም መንጠቅ መጀመሩን የሚያሳዩ መረጃዎች ወጥተዋል። በተለይም በጎንደር ዙሪያ ባሉ መንደሮች መሳሪያ የመንጠቁ ተግባር በስፋት ሊካሄድ እንደሚችል ከውስጥ ሾልኮ የወጣ መረጃ አለ። ህብረተሰቡ አስፈላጊውን እርምጃ እንዲወስድ ከኮሚቴው መልእክት ተላልፏል።